ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁ በሰላማችሁ ይብዛ። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ እየሆኑ ላለው ዛሬ ፕሮጀክት አይን ሞሽን የሚለውን ኮንሰፕት ሰፋ አድርገን ለማየት እንሞክራለን። ስለዚህ ፕሮጀክት አይን ሞሽን ማለት ምን ማለት ነው ስንል ፕሮጀክት አይን ሞሽን ኢዝ ዘ ሞሽን ኦፍ ከለር እንምረጥና እሺ፣ ፕሮጀክት አይን ሞሽን ኢዝ ዘ ኤሞሽን። ፕሮጀክት አይን ሞሽን ማለት ምን ማለት ነው? ኤሞሽን ኢን ዊች ኦብጀክቲቭ ስሮ ኒር ዘ እርዝ ሰርፌስ ኤንድ ኢት ሙቭስ አሎንግ ዘ ከርቭድ ፓዝ አንደር ዘ አክሽን ኦፍ ኤ ግራቪቲ ኦንሊ። አሁን ፕሮጀክታይል ሞሽን ስንል ምን ማለት ነው? ማንኛውም ከመሬት ሰርፌስ አጠገብ ሆኖ የተወረወረ ኦብጀክት ከዛ ድርጊቱ የሚፈጸመው በምን ብቻ ከሆነ በግራቪቲ ከሆነ ምን ይባላል? ይሄ ፕሮጀክታይል ሞሽን እንለዋለን ማለት። ለምሳሌ አሁን እዚህ ጋር ዲያግራም ማየት ይቻላል። ዘ ሞሽን ኦፍ ኤ ስኖ ቦርደር ዲሰንዲንግ ፍሮም ኤ ስሎፕ ይላል። ለምሳሌ አሁን ይህን ዲያግራም ልክ የልጁን እንቅስቃሴ አሁን እዚህ ጋር ስታዩት አሁን ምንድን ነው ከትራጀክተሪ ነው የሰራው። ስለዚህ ፕሮጀክታይል ሞሽን ነው ማለት ነው። ቀጥለን ሌላ ምሳሌ ለምሳሌ የባይስክሊቱን ወይም ደግሞ የሞተሪስቱን እንቅስቃሴ ራሱ ብታዩት ዘ ሞሽን ኦፍ ኤ ራይደር ፐርፎርሚንግ ኤ ባይክ ስተንት ይላል። ይሄ ራሱ አሁን ምንድን ነው ፕሮጀክታይል ሞሽን ነው ማለት ነው። ስለዚህ አሁን እንደዚህ አይነት እንቅስቃሴዎች ለምሳሌ አሁን ልጁ የተነሳው ከየት ነው? ኒር ዘ አርዝ ሰርፌስ ኤንድ ኦል ኢትስ አክቲቪቲስ አር አፌክትድ ባይ ዘ ግራቪቲ ኦንሊ። አያችሁት? አሁን እንቅስቃሴውን የጀመረው ከየት ነው? ከመሬት ሰርፌስ አጠገብ ነው። ከዛ ሙሉ ድርጊቱን የፈጸመው በምንድን ነው? በግራቪቲ ብቻ ነው ማለት ነው። በአክስሬሌሽን ዲቱ ግራቪቲ ብቻ ነው። ያ ማለት ምን ማለት ነው? እዚህ ጋም ልጁ ስታዩት፣ እዚህ ጋም ሁሉም ቦታ ስታዩት ምንድን ነው ኢት ኢዝ አፌክትድ ባይ ዘ ግራቪቲ ኦንሊ ነው ማለት ነው። ስለዚህ ፕሮጀክታይል ሞሽን ኢት ኢዝ አን ኤግዛምፕል ኦፍ ፕሮጀክታይል ሞሽን። እሺ ዲቴል እንገባለን፣ ግን ዲያግራሙን እንደዚህ እንድታዩ ስለፈለግ ነው። ዘ ሞሽን ኦፍ ዋተር ጀትስ ካሚንግ አውት ፍሮም ዘ ኖዝል። ለምሳሌ እንደገና ደግሞ የተለያዩ ኖዝሎችን በተለያየ ሚንስ ተጠቅማችሁ ታውቁ ይሆናል። ስለዚህ በዛን ሰዓት እንትን ከወተር ኖዝሉ የወጣው ውሃ እንቅስቃሴው ምን ይመስላል? ልክ ኖዝሉን እንደለቀቀ ጀምሮ ፕሮጀክታይል ሞሽን ይሰራል ማለት ነው። ይኸው እዩት፣ እዚህ ጋር ዲያግራሙ ብታዩት ልክ ሁሉም ምንድን ነው እዚህ ጋር ብታዩት እንቅስቃሴ ፕሮጀክታይል ሞሽን ነው ማለት ነው። እና በተለያየ አጋጣሚ አይታችሁ ታውቃላችሁ፣ ልክ ከኖዝል ውሃ ከወጣ በኋላ የሚሰራው ፓዝ ምንድን ነው? ከርቭድ ፓዝ ነው። ያ ከርቭድ ፓዝም ኢት ኢዝ ኤ ፎርም ኦፍ ትራጀክተሪ ነው ማለት ነው። ስለዚህ አሳምፕሽንስ ዩዝድ ኢን ፕሮጀክታይል ሞሽን ይላል። አሁን እነዚህን አራት አሳምፕሽኖች መቼም ቢሆን መርሳት የለብንም ስለ ፕሮጀክታይል ሞሽን ስናጠና ወይም የተለያዩ ጥያቄዎችን ስንሰራ ማለት ነው። የመጀመሪያው አሳምፕሽን ምን ይለናል? ዘ ኢፌክት ዲው ቱ ኤር ሬዚስታንስ ኢዝ ነግሊጀብል። አሁን ዘ ኢፌክት ዲው ቱ ኤር ሬዚስታንስ ኢዝ ዋት ነግሊጀብል። አሁን ምንድነው? ምንም ኤር ሬዚስታንስ የለም ወይም ደግሞ ዜር ኢዝ ኖ ድራግ ፎርስ ኢን ዘ ሞሽን ኦፍ ዘ ፕሮጀክታይል። አሁን ፕሮጀክታይል ሞሽን ላይ ምን የለም ብለን ነው አስዩም የምናደርገው? ድራግ ፎርስ ወይም ደግሞ ኤር ሬዚስታንስ የለም ብለን ነው ኮንሲደር የምናደርገው ማለት። ሁለተኛ ደግሞ ምን ይለናል? ዘ ኢፌክት ዲው ቱ ኤ ከርቬቸር ኦፍ ዘ እርዚዝ ነግሊጀብል። የስ አሁን ደግሞ ዘ ኢፌክት ዲው ቱ ዘ ከርቬቸር ኦፍ ዘ እርዚዝ ኦልሶ ነግሊጀብል። የእርዝ ሰርፌስ ከርቬቸሩ ምን አናደርግንም? እሱንም ኮንሲደር አናደርግም ነው። እሺ ዘ ኢፌክት ዲው ቱ ዘ ሮቴሽን ኦፍ ዘ እርዚዝ ነግሊጀብል። አሁንም የመሬትን እንቅስቃሴ ራሱ ዘ ሮቴሽናል ሞሽን ኦፍ ዘ እርዚዝ ኖት ኮንሲደርድ ኢን ዘ ሞሽን ኦፍ ፋት ፕሮጀክታይል ማለት ነው። ስለዚህ ስለ ፕሮጀክታይል ሞሽን ስናጠና የመሬትን ሮቴሽናል ሞሽን ወይም እንቅስቃሴ ምን አንልም ኮንሲደር አናደርግም ነው። ዘ አክስሌሬሽን ዲው ቱ ግራቪቲ ኢዝ ኮንስታንት ኦቨር ዘ ሬንጅ ኦፍ ዘ ሞሽን። የስ አሁን ደግሞ ዘ አክስሌሬሽን ዲው ቱ ግራቪቲ ኢዝ ኮንስታንት ኦቨር ዘ ሬንጅ ኦፍ ዘ ሞሽን ዛት ሚንስ ዘ ግራቪቲ ኢዝ አክትድ ኦንሊ ኢን ዘ ዳይሬክሽን ኦፍ ዋት ኢን ዘ ዳይሬክሽን ኦፍ ወይም ደግሞ ኢን ዘ ዋይ አክሲስ በት ዜር ኢዝ ኖ ግራቪቴሽናል አክስሌሬሽን ኦር ዜር ኢዝ ኖ አክስሌሬሽን ኢን ዘ ዳይሬክሽን ኦፍ ኢን ዘ ሆሪዞንታል አክሲስ ማለት ይቻላል ማለት ነው። እሺ አይዲያላይዝድ ሞዴል ፎር ፕሮጀክታይል ሞሽን። አሁን ሁሌም ስለ ፕሮጀክታይል ሞሽን ስታጠኑ በአይምሯችሁ ሊመጣ የሚችለው ዲያግራም ይሄ ነው ማለት ነው። አሁን አይዲያላይዝድ ሞዴል ኦፍ ፕሮጀክታይል ሞሽን። አሁን ለምሳሌ ልክ ኳሷን ይዋት፣ ልክ ኳሷ እንቅስቃሴ የጀመረችው እዚህ ጋር ነው። ኒር ዘ እርዝ ሰርፌስ ጀመረች። ከዛ ኦን ዘ ምንድን ነው ኤር ልክ በአየር ላይ እያለች ኢትስ አክቲቪቲዝ ኦል አፌክትድ ባይ ዋት ዘ አክስሌሬሽን ዲዩ ቱ ግራቪቲ። ልክ ይህን እንቅስቃሴ ልክ እዚህ ሄዳ እስክደርስ ድረስ ማለት ነው። ስለዚህ ምን አላት? ኳሷ የራሷ የሆነ ኢኒሻል ቬሎሲቲ አላት።
The ball have its own initial velocity and there is some angle between the horizontal axis and its trajectory. በትራጀክተሪው እና በሆሪዞንታል አክሲሱ መካከል የሆነ ሰም አንግል ቴታ አለ። ከዛ ደግሞ ኳሷ ከተነሳችበት አንስቶ ኳሷ እስከምታርፍ ድረስ እስከምታርፍበት ያለው ዲስታንስ ደግሞ ምን ይባላል? The distance which is the ball starts from its motion and ends its motion is horizontally is ምን ይባላል? እሱ ሬንጅ ይባላል። እንደገና ደግሞ አሁንም ምን አለ? ልክ ኳሷ ሞመንታሪሊ ስቶፕ ያደረገችበት አሁን እዚህ ጋር ኳሷ ምን እንላለን? እዚህ ጋር ሞመንታሪሊ ስቶፕ አድርጋለች። እሱ ደግሞ ምን ይባላል? ዘ ሃይት ኦፍ ዘ ትራጀክተሪ ኦር ምን ይባላል? ዘ ሃይት ኦፍ ዘ ቦል። አሁን ይሄ ዘ ሃይት ኦፍ ዘ ፕሮጀክታይል ነው፣ ይሄ ደግሞ ዘ ሬንጅ ኦፍ ዘ ፕሮጀክታይል ነው። አይዲያላይዝድ እንትኑ ይሄን ይመስላል ማለት። ስለዚህ ፕሮጀክታይል ኤኒ ኦብጀክት ዊች ኢዝ ፕሮጀክትድ ኢን ዘ ኤር ኢዝ ኮልድ አስ ምን ይባላል? ፕሮጀክታይል። ማንኛውም ኤኒ ኦብጀክት ዊች ኢዝ ፕሮጀክትድ ኢን ዘ ኤር ኢዝ ኮልድ ምን ይባላል? ፕሮጀክታይል ይባላል። እዚህ ጋር በደንብ ያዙ። ኤኒ ኦብጀክት ዊች ኢዝ ፕሮጀክትድ ኢን ዘ ኤር ነው ኢዝ ኮልድ ምን ይባላል? ፕሮጀክታይል። የስ አሁን እዚህ ጋር ልክ የቀድሞ አይዲያላይዝድ እንትን ነው። ስለዚህ ይሄ ምን ይባላል? ፕሮጀክታይል ይባላል ማለት። እሺ ዘ ሆል ሞሽን ኢዝ ፕሮጀክታይል ሞሽን ብለን ኮንሲደር ማድረግ እንችላለን ማለት። እዚህ ጋር በደንብ እንድታዩ ይፈልጋሉ። ዘ ፖይንት ፍሮም ዊች ዘ ኦብጀክት ኢዝ ፕሮጀክትድ ኢን ኤር ኢዝ ኮልድ አስ ኤ ፖይንት ኦፍ ፕሮጀክሽን። አዎ ይሄ አሁን ምንድነው? ዘ ፖይንት ፍሮም ዊች ዘ ኦብጀክት ኢዝ ፕሮጀክትድ ኢን ኤር ኢዝ ኮልድ አስ ፖይንት ኦፍ ፕሮጀክሽን። አሁን እዚህ ጋር ፖይንት ኦፍ ፕሮጀክሽን ማለት ምን ማለት ነው? የፕሮጀክታይል ሞሽኑ የሚጀምርበት ፖይንት ማለት ነው። ዘ ፖይንት አት ዊች ዘ ፕሮጀክታይል ሞሽን ኢዝ ስታርትድ። አሁን ፕሮጀክታይል ሞሽን የሚጀምርበት ፖይንት ምን ትባላለች? ዘ ፖይንት ኦፍ ፕሮጀክሽን ትባላለች ማለት ነው። እሺ የስ አሁን እዚህ ጋር እንግል ቴታ አለ፣ ቅድም አይተነዋል። ኢኒሻል ቬሎሲቲ አለ፣ ኤች አለ፣ ከዛ ቴታ አለ፣ ከዛ አር አለ። አሁን ይሄኛው ኢኒሻል ቬሎሲቲ ዘ ኢኒሻል ቬሎሲቲ ኦፍ ዘ ቦል ኦር ዘ ፕሮጀክታይል ሞሽን ኢዝ ሪዞልቭድ ኢንቱ ቱ ኮምፖነንትስ ዛት ሚንስ ቪ የምንለው ነገር አሁን ወደ ሁለት ኮምፖነንት ምን ይላል ሪዞልቭ ይደረጋል ነው። ስለዚህ ቪ ሁች ኢዝ ኢኳል ቱ ምን ይሆናል? ቪ ኤክስ ፕላስ ቪ ዋይ ብለን ምን እናደርገዋለን? ሪዞልቭ እናደርገዋለን። ስለዚህ አሁን ቪ ኤክስ እና ቪ ዋይን ለማወቅ ደግሞ ምን እናደርጋለን? ቪ ኤክስ ሚንስ ዘ ሆሪዞንታል ቬሎሲቲ ማለት ነው። ቪ ዋይ ማለት ዘ ቨርቲካል ቬሎሲቲ ነው። ስለዚህ ቪ ኤክስ ማለት ምን ማለት ነው? ቪ ኤክስ ማለት እዚህ ጋር እንደምታዩት ግን ወደ ውሃ ፊት እያየ ነው እንሄዳለን። ስለዚህ ይሄ እዚህ ጋር ቪ ኤክስ አለኝ፣ እዚህ ጋር ምን አለኝ? ሆሪዞንታል ልክ ቨርቲካል እንዲ ፕሮጀክት ሲደረግ ይሄኛው ደግሞ ቪ ዋይ ይሆናል ማለት ነው። ቪ ዋይ እንደተረዱት ነው። ስለዚህ አሁን ቪ ኤክስ ማለት ምን ማለት ነው? ቪ ኤክስ ማለት ቪ ኤክስ ዊች ኢዝ ኢኳል ቱ ቪ ኤክስ ዊች ኢዝ ኢኳል ቱ ምን ይሆናል? ቪ ዋት ቪ ኮዝ ኮዝ ኦፍ ቴታ ይሆናል ማለት። ኮዝ ቴታ ብለን ሪዞልቭ ማድረግ እንችላለን ማለት ነው። ቪ ኮዝ ቴታ። እሺ ቪ ዋይ ማለት ደግሞ ምን ማለት ነው? ቪ ዋይ ዊች ኢዝ ኢኳል ቱ ቪ ዋይ ዊች ኢዝ ኢኳል ቱ ቪ ታይምስ ሳይን ኦፍ ምንድን ትሪጎኖሜትሪክ አይዴንቲቲ መጠቀም ማለት ነው። ባጭሩ ሳይን ኦፍ ቴታ እያለን መግለጽ እንችላለን ማለት ነው። እሺ እዚህ ጋርም ስንመጣ ተመሳሳይ ነው። አሁን ቬሎሲቲ ኦፍ ፕሮጀክሽኑን አየን፣ ከዛ አንግል ኦፍ ፕሮጀክሽን። አሁን ቅድም ቬሎሲቲ ኦፍ ፕሮጀክሽን ይቅርታ፣ እዚህ ጋር ፖይንት ኦፍ ፕሮጀክሽን አለ፣ ቬሎሲቲ ኦፍ ፕሮጀክሽን ደግሞ እዚህ ጋር አለ። ዘ ቬሎሲቲ ዊዝ ዊች አን ኦብጀክት ኢዝ ፕሮጀክትድ ኢን ኤር ኢዝ ኮልድ አስ ዘ ቬሎሲቲ ኦፍ ፕሮጀክሽን። አሁን ቬሎሲቲ ኦፍ ፕሮጀክሽን፣ ፖይንት ኦፍ ፕሮጀክሽን፣ እችኛ ምን ይሄ ቬሎሲቲ ኦፍ ፕሮጀክሽን ይባላል። አሁን ቬሎሲቲ ምን ሲያደርግ ፕሮጀክት ሲያደርግ፣ ያ ማለት ወደ ኤክስ እና ዋይ ኮምፖነንቱ ምን ሲደረግ ማለት ነው ሪዞልቭ ሲደረግ፣ እሱ ቬሎሲቲ ኦፍ ፕሮጀክሽን ይባላል። ይሄው እንደምታዩት ማለት ነው። እሺ ቀጥለን አንግል ኦፍ ፕሮጀክሽን፣ ዘ አንግል ዊዝ ዘ ሆሪዞንታል አት ዊች አን ኦብጀክት ኢዝ ፕሮጀክትድ ኢን ኤር ኢዝ ኮልድ አንግል ኦፍ ፕሮጀክሽን ይባላል ማለት ነው። አንግል ኦፍ ፕሮጀክሽን። አሁን ዋት ዘ ዲፈረንስ ቢትዊን ፖይንት ኦፍ ፕሮጀክሽን፣ ቬሎሲቲ ኦፍ ፕሮጀክሽን ኤንድ አንግል ኦፍ ፕሮጀክሽን፣ ያው ዲፊኒሽን ነው። ያን ያክል ብዙም ሊያስጨንቃቸው አይገባም ማለት ነው። ትራጀክተሪ ይሄ ግን ግዴታ ነው፣ ይሄም ማወቅ አለባቸው። ትራጀክተሪ ዘ ፓራቦሊክ ፓዝ ፎሎድ ባይ ኤ ፕሮጀክታይል ኢን ኤር ኢዝ ኮልድ ኢትስ ትራጀክተሪ። አሁን ይሄ ማንኛውም ፕሮጀክትድ ያደረግነው ኦብጀክት ፕሮጀክታይል ፕሮጀክታይል ኦብጀክቱ የሚከተለው ፓራቦሊክ ፓዝ ምን ተብሎ ይጠራል? እሱ ባይ አሁን ፕሮጀክትድ የተደረገው ፕሮጀክታይል ኦብጀክት አለ። ያ ኦብጀክት በአየር ላይ የሚከተለው ፓራቦሊክ ፓዝ ምን ተብሎ ይጠራል? ትራጀክተሪ ተብሎ ይጠራል ማለት። ስለዚህ ዘ ፓራቦሊክ ፓዝ ፎሎድ ባይ ኤ ፕሮጀክታይል ኢን ኤር ኢዝ ኮልድ ኢትስ ትራጀክተሪ ብለን እንጠራዋለን ማለት። ስለዚህ እዚህ ጋር አሁን ይሄው ምን አለ? ቬሎሲቲው አለ፣ ዘ ቬሎሲቲ ኦፍ ዘ ፕሮጀክታይል አለ፣ ከዛ
ኳሷ ልክ ፕሮጀክት የተደረገችው እዚች ፖይንት ላይ ነው። ፖይንት ኦፍ ፕሮጀክሽኑ እዚህ ጋር ነበር። ከዛ ኢንድ ኦፍ ፕሮጀክሽኑ እዚህ እስክደርስ ድረስ ያለው እዚህ ቦታ መጣ እስክታርፍ ድረስ ያለው ፖይንት ማለት ነው። ስለዚህ ከዚህ ፖይንት አንስቶ ልክ ከርቭድ ፓዙን ተከትላ እንዲህ የመጣችው ማለት ነው። እሱም ፓዝ ምን ብለን እንጠራዋለን? አንግል ኦፍ ፕሮጀክሽን ብለን እንጠራዋለን ነው። እስኪ አሮ ኦፕሽኗን ትንሽ ቪዚብል ላድርጋት። ስለዚህ አሁን እዚህ ጋር ማለት ልክ ይህንን ከርብ ተከትላ እንደዚህ የመጣችው ማለት ነው። ይሄ እሱ ምን ይባላል? ይሄ ትራጀክተሪ ብለን እንጠራዋለን ማለት ነው። በጣም አሪፍ። ስለዚህ እንዲያደርጋችሁ በቀላሉ አንደርስታንድ ማድረግ ትችላላችሁ ማለት ነው። እሺ፣ ስለዚህ ትራጀክተሪ ማለት እሱ ነው። እሺ፣ ዘ ታይም ቴክን ባይ ዘ ፕሮጀክታይል ኢዝ ከቨር ዘ ኢንታየር ትራጀክተሪ ኢዝ ኮልድ ኤ ታይም ኦፍ ፍላይት። አሁን ታይም ኦፍ ፍላይት ስንልስ ምን ማለት ነው? አሁን እኒህ ተርሞች ትራጀክተሪን አየን፣ ታይም ኦፍ ፍላይት አየን። ስለዚህ ዘ ታይም ቴክን ባይ ዘ ፕሮጀክታይል ቱ ከቨር ዘ ኢንታየር ትራጀክተሪ ኢዝ ኮልድ ምን ይባላል? ታይም ኦፍ ፍላይት። አሁን ፕሮጀክታይሉ ከርቭድ ፓዙን ወይም ትራጀክተሪውን እስኪጨርስ የወሰደበት ጊዜ ምን ተብሎ ይጠራል? ታይም ኦፍ ፍላይት ብለን እንጠራዋለን ማለት ነው። ስለዚህ አሁን ልክ ኳሷ ፕሮጀክታይል ፖይንቱ አንስታ እስከ ኢንድ ኦፍ ፕሮጀክሽኗ ድረስ ያለው ጊዜ የወሰደባት ጊዜ ምን ይባላል? እሱ ታይም ኦፍ ፍላይት ብለን እንጠራዋለን ማለት ነው። ስለዚህ ታይም ኦፍ ፍላይትን ሞስት ፕሮባብሊ አንደኛ አንዳንዴ ካፒታል ቲ እናደርገዋለን ወይም ደግሞ ኦር ምን ብለን ልንጽፍ እንችላለን? ቲኤፍን ብለን ልንጽፍ እንችላለን። ታይም ኦፍ ፍላይት እንደማለት ነው። እሺ፣ ከዛ ማክሲመም ሀይት ኦፍ የፕሮጀክታይል። አሁን ማክሲመም ሀይት ኦፍ ፕሮጀክታይል ስንልስ ምን ማለት ነው? ኢት ኢዝ ዘ ማክሲመም ቨርቲካል ዲስታንስ ትራቭልድ ባይ ዘ ፕሮጀክታይል ፍሮም ዘ ግራውንድ ሌቭል ዱሪንግ ኢትስ ሞሽን። አሁን ኢት ኢዝ ዘ ማክሲመም ቨርቲካል ዲስታንስ። አዎ፣ ማክሲመም ቨርቲካል ዲስታንስ። አሁን ኢት ኢዝ ዘ ማክሲመም ቨርቲካል ዲስታንስ፣ ሆሪዞንታል ዲስታንስ አልተባለም፣ ቨርቲካል ዲስታንስ። ትራቭልድ ባይ ዘ ፕሮጀክታይል ፍሮም ዘ ግራውንድ ሌቭል ዱሪንግ ኢትስ ሞሽን። ለምሳሌ ማክሲመም ቨርቲካል ዲስታንስ ማለት አሁን ለምሳሌ ይሄው ፕሮጀክታይል ሞሽኗ እንዲህ ይህንን ፓዝ ተከትላ ሄደች እና እዚህ ጋር ስትደርስ ማክሲመም ቨርቲካል ዲስታንስ ደረሰች። ያ ማለት ምን ማለት? እዚች ፖይንት ላይ ስትደርስ ዘ ቦል ኢዝ ሞመንታሪሊ ስቶፕ። አሁን ምንድነው እኛ ኮንሲደር አናደርገውም እንጂ እዚች ፖይንት ላይ ስትደርስ ኳሷ ምን ብላለች? ሞመንታሪሊ ስቶፕ አድርጋ ነበር፣ ይሄ የሆነ ቁማ ነበር ማለት ነው እዚህ ጋር። ያ ማለት ምን ማለት ነው? ፋይናል ቬሎሲቲዋ እዚች ፖይንት ላይ ስትደርስ ዜሮ ይሆናል ማለት። ስለዚህ እዚህ ጋር ዘ ቦል ኢዝ ሞመንታሪሊ ስቶፕ ብለን ኮንሲደር እናደርጋለን ማለት ነው። ሞመንት ዘ ቦል ኢዝ ሞመንታሪሊ ስቶፕ። ሞመንታሪሊ ስቶፕ ነው የሚባለው በብዛት ሞመንታሪሊ ስቶፕ፣ በዚች ፖይንት ላይ ስደርስ ማለት ሞመንታሪሊ ስቶፕ ብላችሁ አንደርስታንድ ታደርጉታላችሁ። ስቶፕ እንቅስቃሴ አቁማለች ማለት ነው። ያ ማለት ምን ማለት ነው? ዘ ቬሎሲቲ ኦፍ ዘ ቨርቲካል ቬሎሲቲ ኦፍ ዘ ቦል ኢዝ ኳት ቪ ፋይናል ልንለው እንችላለን። ቪ ዋይ እዚህ ጋር ምንድን ነው ማለት ነው? እዚች ፖይንት ላይ ቪ ዋይ ራሱ ዜሮ ነው ማለት ነው። ስለዚህ ማክሲመም ሀይት ላይ ደረሰች እንላለን ማለት ነው። ማክሲመም ሀይት ስለዚህ እዚህ ጋር እንደገና ሬንጁ አለ። እንደገና ሆሪዞንታል ሬንጅ ኦፍ ዘ ፕሮጀክታይል። አሁን ኢት ኢዝ ዘ ሆሪዞንታል ዲስታንስ ትራቭልድ ባይ ዘ ፕሮጀክታይል ዱሪንግ ዘ ኢንታየር ሞሽን። እሱን ቅድምም አውርተንበታል። እሱ ሆሪዞንታል ሬንጅ እንለዋለን። ኤንድ ኦልሶ ኢት ኢዝ ሆሪዞንታል ኤንድ ቨርቲካል ሞሽንስ አር ኢንተርዲፔንዳንት ፎር ኤኒ ፕሮጀክታይል ኦብጀክት። ዘ ሆሪዞንታል እና ቨርቲካል ሞሽኑ ምንድን ናቸው? ኢንተርዲፔንዳንት ናቸው። ዲፔንዳንት ምንድን ናቸው? ኢንተርዲፔንዳንት ናቸው። ለምሳሌ አሁን እዚህ ጋር እንቅስቃሴውን ማየት ትችላላችሁ። ይሄኛው አሁን ቨርቲካል ሞሽኑን ነው የተከተለዋል። ይሄ ቨርቲካል ሞሽን ነው፣ ይሄኛው ደግሞ ሆሪዞንታል ሞሽን ነው። ስለዚህ ቦዝ ዘ ፒንክ ኤንድ ዘ የሎ ቦልስ አር ፎሊንግ አት ዘ ሴም ሬት፣ በተመሳሳይ ሬት ነው የወደቁት። ግን ከዛ ዘ የሎ ቦል ኢዝ ሙቪንግ ሆሪዞንታል፣ የሎ ቦሏን እንደምትረት ሆሪዞንታል እየተንቀሳቀሰች ነው። ዋይል ኢት ኢዝ ፎሊንግ ሃቭ ኖ ኢፌክት ኦን ኢትስ ቨርቲካል ሞሽን። ኢት ሚንስ ዘ ሆሪዞንታል ኤንድ ዘ ቨርቲካል ሞሽን ሳር ኢንዲፔንዳንት ኦፍ ኢቻዘር የሚለውን ኮንሰፕት ያሳየናል ማለት። ስለዚህ አናላይስ ኦፍ የፕሮጀክታይል ሞሽን፣ አሁን ፕሮጀክታይል ሞሽንን አናላይስ ስታደርጉት ልክ ይህን ይመስላል። ሞሽን ዲያግራም ኦፍ ኤኪክድ ቦል፣ አሁን ልክ ኳሷ አሁን አኒሜትድ ስታደርጓት መጀመሪያ ፖይንት ኦፍ ፕሮጀክሽኗ እዚህ ጋር ነበር፣ ከዛ ከሆነ ሰም ፖይንት ታይም በኋላ እዚህ ጋር ደረሰች። አሁን እዚህ ጋር ስትመጡ አሁን እዚህ ጋር ምንድን ነው ሆሪዞንታሊ ነበር የነበረችው፣ እዚህ ጋር ግን ኳሷን ስታዩት ምንድናል ሁለት ኮምፖነንት አላት ማለት ነው። ያ ማለት ቨርቲካል ኮምፖነንት አላት ከዛ ደግሞ ሆሪዞንታል ኮምፖነንት አላት ማለት ነው። እዚህ ጋርም ስትመጡ እዚህ ጋር ግን ምን ብቻ ይኖራታል? ሆሪዞንታል ኮምፖነንት ማለት እዚህም ይኖራታል፣ ቨርቲካልም ሆሪዞንታል ኮምፖነንትም ይኖራታል። ግን ቨርቲካል ኮምፖነንቱ እዚህ ጋር ስትደርስ ሞመንታሪሊ ስቶፕ ስለምታደርግ፣ ምክንያቱም ማክሲመም ሀይት ላይ ስለደረሰች
ቪዋይ ምን ይሆናል? ቪዋይ ዜሮ ይሆናል ማለት ነው። ቪዋይ ዜሮ ነው። እንደገና ደግሞ ዘ ሆሪዞንታል ቬሎሲቲ ኦፍ ዘ ፕሮጀክታይል ኦልዌይስ ኮንስታንት ማለት ማግኒቲዩዱ ምንም መቼም አይቀየርም ማለት። ለምሳሌ ስትነሳ በአምስት ሜትር ፐር ሰከንድ ሆሪዞንታሊ ከተነሳች ስትጨርስም በአምስት ሜትር ፐር ሰከንድ ነው የምትጨርሰው ማለት ነው። ማክሲመም ሀይት ላይም አምስት ሜትር ፐር ሰከንድ ላይ ነው ያለች ሆሪዞንታል ቬሎሲቲ ማለት ነው። እሺ እሱንም አንደርስታንድ እንድታደረጉ ፈልጋለሁ። አናሊሶ ፕሮጀክታይል ሞሽን እዚህ ጋር አሁን እንግዲህ እዩት። መጀመሪያ ልክ ሞሽኑ ፕሮጀክታይል ሞሽኑ ሲጀምር ቢኤክስ ኢንዛይ ነበረው፣ ከዛ ቢዋይ ኢንዘጀ ነበረው ማለት ነው። ያማ እዚህ ጋር ቢዋይ ይሄኛው ቢአይ ሳይሆን ቢዋይ አድርጉት፣ ግን ችግር የለውም። ስለዚህ እዚህ ጋር ቢዋይ ይሄኛው ኢንዘጀ ነው፣ በጀ ነው ያለው። እዚህ ጋር ደግሞ ቢአይ ልትሉ ትችላላችሁ። ከዛ ፕሮጀክታይል ሞሽኑ እዛ ከሄደ ትንሽ ሞሽኑ ልክ ከሆነ ሰዓት በኋላ አሰም ታይም ኢንተርቫል ልክ የተወሰነ ጊዜ ከሄደ በኋላ ምን ይሆናል? ቪ ዋን ኢን ዘ ኤክስ ቪ ዋይ ልክ ቪ ዋይ እና ቪ ኤክስ እንደዚህ ሆና ማለት ቪ መጀ አሁን ቆይ መጀመሪያ ላይ ስታዩት እንዴት ነበር? አሁን የዚህ ቬሎሲቲ ማግኒቲዩድ በጣም ከፍተኛ ነበር። ትንሽ ከፍ ሲል ሶሪ ቆይ ትንሽ ከፍ ሲል ይኸው መጀመሪያ ላይ እዚህ ጋር ነበር እንደምታዩት። ምንድነው ዘ ማግኒቱድ ኦፍ ዘ ቬሎሲቲ ኦፍ ዘ ፕሮጀክታይል ኢዝ ማክሲመም ነበር። ትንሽ ከፍ ስንል ሶሪ፣ አሁን ትንሽ ከፍ ሲል ምን እያለ ይሄዳል? ኦ ይቅርታ፣ እየቀነሰ ይሄዳል ማለት ነው። ይሄው እዚህ ጋር አሁን ምን አለ? ዘ ማግኒቱድ ኦፍ ዘ ፕሮጀክታይል ቬሎሲቲ ኢዝ ትንሽ እየቀነሰ ሄደ ማለት። ከዛ ትንሽ ከፍ ስንል ሞመንታሪሊ ስቶፕ ሊያደርግ ነው ማለት ነው። ይሄው ከፍ አለ። አያችሁት? ምን ብቻ ቀረ? ሆሪዞንታል ቬሎሲቲው ብቻ ቀረ። ቨርቲካል ቬሎሲቲው እዚች ጋር ስትመጡ ቢዋይ ዜሮ ይሆናል። ቢኤክስ ግን ቢቱ ከማን ጋር? ከቢኤክስ ጋር እኩል ይሆናል ማለት ነው። እሺ ቀጠልን። አሁን ልክ ይሄ እዚህ ጋር እየፈጠነ ይሄዳል። ከማክሲመም ሀይቱ ወጣ ማለት ነው። እየፈጠነ ይሄዳል። ቀጥለን ደግሞ ትንሽ ዝቅ ስንል ይሄው በቅድሙ ተመሳሳይ ይሆናል ማለት ነው። ቢ ፋይናል ኢን ዘ ቢኤፍ ኤክስ አለን፣ እዚህ ጋር ቢዋይ አለን፣ ከዛ ምን አለ ቢኤፍ። እዚህ ጋር ያገኘነው ጋር በማግኒቲዩድ ምንድን ናቸው? ኢኳል ኢን ማግኒቲዩድ በት ኦፖዚቲ ዳይሬክሽን ቬሎስ እንትን ውስጥ ሆሪዞንታል ቬሎስቲ ሁልጊዜም ተመሳሳይ ዳይሬክሽን ላይ ነው የሚኖረው ማለት ነው። ቨርቲካል ቬሎስቲው ግን ከመጀመሪያው ጋር ኢኳል ኢን ማግኒቲዩድ በት ኦፖዚቲ ዳይሬክሽን ነው የምታገኙት ማለት ነው። እንቅስቃሴውን ካያችሁት ይህን ይመስላል። ከዛ ሁሉንም በአንድ ላይ አድርገን ስንስለው ይህን ይመስላል ማለት ነው። ይኸው እዚህ ጋር ለምሳሌ ቅድም ስና አሁን እዚህ ጋር አት ማክሲመም ሀይት ላይ ምን ሆነ? ቢቱ ሁች ዚ ኳል ቢቱ ኤክስ ሆነ። እሺ ግራቪቴሽናል አክስሬሌሽኑ አክስሬሌሽን ዲው ቱ ግራቪቲ ከማን ጋር ማለት አክስሬሌሽን ኦፍ ዘ ፕሮጀክታይል ኢዝ ኦልዌይስ ኢኳል ዊዝ ዘ ኔጌቲቭ ኦፍ ዘ አክስሬሌሽን ዲው ቱ ግራቪቲ ጋር ማለት ነው። ይኸው አሁን እንትኑ ፓዙ ስታዩት ይህንን ይመስላል ማለት ነው። ይህን በደንብ ማስተዋል ይጠበቅባችኋል። ለምሳሌ ቅድም ስለ እንደነበረው እዚህ ጋር ያለውን እንቅስቃሴ እና መጣችሁ ከዚች ጋር ያለቻትን እንቅስቃሴ ይዩት። ምን ሆነ? ዘ ቬሎሲቲ ኦፍ ዘ ቨርቲካል ቬሎሲቲ ኦፍ ዘ ፕሮጀክታይል ኢዝ እዚህ ጋር አፕዋርድ ነበር፣ እዚህ ጋር ስትመጡ ደግሞ ዳውንዋርድ ይሆናል። ሆሪዞንታሉ አዚስ ኢዝ ሆሪዞንታል ነው፣ ምንም አይለይ። ቪቱ አሁን እዚህ ጋር ሆሪዞንታል ቬሎሲቲ እኩል ነው ስንል ቪ ዋን ኤክስ እኩል ነው፣ ቪቱ ኤክስ እኩል ነው፣ ቪ ስሪ ኤክስ እኩል ነው፣ ቪ ኤፍ ኤክስ ሁሉም እኩል ናቸው ማለት ነው። እሺ እንትን ቨርቲካል ፕሮጀክታይል ሞሽን እንትን ቬሎሲቲው ግን ምን ይላል ሊለያይ ይችላል ማለት ነው። እዚህ ጋር ቪኤክስ ቪ1ኤክስ ቪ2ኤክስ ቪ3ኤክስ እያልን የሚያስቀመጥ ነው። ለዛ ነው ማለት በጣም አሪፍ። እዚህ አሁን ዲያግራሙን በደንብ ያሳያቸዋል። ኢምፖርታንት ኮንክሉዥን አሁን ዘ ፕሮጀክታይል ሞሽን ኢዝ ኮምቢኔሽን ኦፍ ቱ ሞሽንስ። አሁን ፕሮጀክታይል ሞሽን የሁለት ሞሽኖች ኮምቢኔሽን ነው። የምንና የምን? የሆሪዞንታል ሞሽን እና የቨርቲካል ሞሽን ማለት። ስለዚህ ዘ ሆሪዞንታል ሞሽን ዊዝ ኮንስታንት ቬሎሲቲ የስ ዘ ሆሪዞንታል ሞሽን ዊዝ ኮንስታንት ቬሎሲቲ ዛት ሚንስ v1x v1x እያልን ቅድም ያስቀመጥ ነው ማለት ነው። v2x v2x which is equal to v3x እያልን ያስቀመጥ ነው። v3x ከማን ጋር እኩል ነው? ሁልጊዜም ከvfx ጋር እኩል ነው ማለት ነው። እሺ the vertical motion with constant acceleration vertical motion with constant acceleration እንደገና ደግሞ horizontal motion ላይ መጨመር ያለባቸው ነገር ax ምንድነው? ሁልጊዜም እሱ 0 ነው። there is no acceleration in the horizontal motion ስለዚህ vertical motion with constant acceleration አሁን ay ደግሞ ምንድነው? ሁልጊዜም constant ነው which is equal with the negative of acceleration due to gravity ጋር ነው ማለት ነው። ከለር ግን ሌላ ከለር ባደረገው የተሻለ ይሆናል ይመስለኛል። ይህን ብጠቀም የተሻለ ነው።
እሺ እንዲህ ያደረግን ማየት እንችላለን ማለት። ስለዚህ ኢኩዌሽን ኦፍ ትራጀክተሪ አለ እዚህ ጋር ኢኩዌሽን ኦፍ ትራጀክተሪ አለ። ከዛ ምን አለን ደግሞ ሌላ የምናየው ኢኩዌሽን ኦፍ ታይም ኦፍ ላይት አለን፣ ኢኩዌሽን ኦፍ ሆሪዞንታል ሬንጅ አለ። ከዛ ቱል አንግልስ ኦፍ ፕሮጀክሽን ፎር ሰም ዘ ሴም ሆሪዞንታል ሬንጅ የሚል አለ፣ ኢኩዌሽን ኦፍ ማክሲመም ሀይት። እነዚህ እነዚህም በሌላ ቪዲዮ ብናያቸው ይሻላል። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሰብስክራይብ እያደረጋችሁ እንዲሁም ቪዲዮውን ስትጀምሩ ላይክ እያደረጋችሁ እንዲሁም ከተመቻችሁ ለሌሎች ልጆችም እንዲዳረስ ሸር እያደረጋችሁ ቢሆን ጥሩ ነው እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው።